ጌታቸው ነኝ አባቴ ሄሊሶ ነው አያቴ ወሰቦ ነው ወሸቦ ነው አያቴ አጂቦ ነው አይዘ ነው አያቴ ቆናሞ ነው ሹበልሳንደ ደገሙዝኔ ሐሹበልሳንደ ሐሹ 450 ጀግና የተባሉ ወንዶችን ጌታ አሳልፎ ከሰጠ በኋላ በነጋታ ደውላ አንተ ቆይ ማን ነገ ከነሱ እንደ አንዱ ካላደረኩ እነሱ አይደለም ማለች ማናት ኤልዛ ጀግና የተባለው ነብይ ኤልያስ የ450 ጉዳዮችን ጌታ በእጁ አሳርፎ ከሰጠ በኋላ አንድ ሴት ደውላ ስትናገር የሷን ጉዳይ መቋቋም አልቻለም። ከአባቶች አልበልጥም ብሎ ቦታ ለቋል። እቺ ኤልዛቤት እንድትጠፋ ነብይ አብዱ የሚባለው ሰው በቤቱ ቁጭ ብሎ 50 ነብይ በዛ 50 ነብይ በዚህ አድርጎ በሷ ላይ ያለው መንፈስ እንዲመጣ ይጾማሉ። መንፈሱ አይመጣ ይጸልያሉ። መንፈሱ አይመጣ በጌታ ስም ይላሉ። መንፈሱ አይመጣ ኤልያስ ካና ብሎ ራሱ ማጥና በጌታ በኢየሱስ እንዳይል ማጥና መንፈሱ ከባድ ነው። ወዲያው እግዚአብሔር ያለው እንዲህ ነው። ኤልያስ ስመኛለው ወደ ሶርያ ሀገር ሄድ ብሎ ተናገረ። ወደ ሶርያ ሀገር እግዚአብሔር ወደ ማያቁ ሀገር ሄድ ነው ያለው። ኤልዛቤል ላይ ያለው መንፈስ ምንጩ ካልተመታ ይሄ መንፈስ አንተም አትችልም አብዱም አይችልም ለማቶ ነብይ ማይታዘዝም። ወደ ሶርያ ሀገር ሄድ። እዛ ሀገር አባቱ አለ ዋና ምንጩ አለ። ምንጩ ካልተመታ ጉዳይ አስቸጋሪ ነው ያለው። ለሶስት አመት እኮ ነው እዛ ጋር ሄደው ቁጭ ያለው። ምንጩ ላይ እሱ ቁጭ ሲል አባቱ ላይ ያለው መንፈስ ይመጣ። ኤልዛቤልን ተራ አንድ ጀነራል ተነስተ ነው የገፈተራት። ምንጩ ሲመጣ እዚህ ያለው ወደ ተስተካክሏል። እሺ ምንጩ በለሳንደ ድገሙ። ምንጩ በለሳንደ ወንድማችን ብቻ አይደለም ብሏል። እኔም ያንን በውስጥ እያለሁ ግን እንዲህ ይቀጥላለሁ። ዛሬ ምንጩ ይፈወሳል። ቀኝ ከፈርግና ዛሬ ምንጩ ይፈወሳል። ድገሙና ዛሬ ምንጩ ይፈወሳል። አግብታችሁ ሰው እንዳትሆኑ፣ ተምራችሁ ሰው እንዳትሆኑ፣ ነጋዴ ሆናችሁ ሰው እንዳትሆኑ፣ ወልዳችሁ ሰው እንዳትሆኑ፣ ከተማ ቀይራችሁ ሰው እንዳትሆኑ፣ ምስት ባል ቀይራችሁ ሰው እንዳትሆኑ። ነገሮቻችን ያዘ የተኛው ጨለማ። እኔ እንደ ኤልያስ ወደ ሀገራችሁ መሄድ የለብኝም። አሁን አዲስ ክዳን ውስጥ ሆኜ እናገራለሁ። እኔ አልሄድም፣ መንፈሱ ይሄዳል። እግዚአብሔር ዛሬ ምንጩ ይፈውሳል። አሜን። ቀኝ ከፈርጋ ዛሬ ምንጩ ይፈወሳል። ዛሬ ምንጩ ይፈወሳል። ድገሙና ዛሬ ምንጩ ይፈወሳል። ዛሬ ምንጩ ይፈወሳል። ድገሙና ዛሬ ምንጩ ይፈወሳል። ዛሬ ምንጩ ይፈወሳል። ድገሙና ዛሬ ምንጩ ይፈወሳል። ዛሬ ምንጩ ይፈወሳል። እሱ ቆመ እንዲበል ዛሬ ምንጩ ይፈወሳል። በርሳንቴ ራስህ ዛሬ ምንጩ ይፈወሳል። ድገም እስቲ አንዴ። ዛሬ ምንጩ ይፈወሳል። ድገም እስቲ አንዴ። ዛሬ ምንጩ ይፈወሳል። ሃሌሉያ። ጉባኤ አንድ ጊዜ ከነገ እንደል ምንጩ ይፈወሳል። ይበልሳንዴ ምንጩ ይፈወሳል። በቤታችሁ አንድነት የለም፣ ሁለት ፍቅር የለም፣ ሶስተኛ ተምሮ ፍሬማ የሆነ ሰው የለም፣ አግብቶ ፍሬማ የሆነ ሰው የለም። አንተ ብቻ አይደለም አባቴም እንደዛ ነው። አባቴ ብቻ አይደለም አያቴም እንደዛ ነው። አያቴ ብቻ አይደለም ቅድመ አያቴም እንደዛ ነው። አንተም ጌታቸው ልበል? ጌታቸው ነኝ። አንተ ጌታቸው ነህ? አዎ። አባቴ ሄሊሶ ነው? ሄሊሶ ነው። አያቴ ወሰቦ ነው? ወሸቦ ነው። አያቴ አጂሎ ነው? አይዞ ነው። አያቴ ቆናሞ ነው? ሰይፍ ክብ ክብ ለቤተ ሸነፈ ለቤተ ሸነፈ
ኢየሱስን አግኝቼ ውስጤ እረፍ ብሏል። የታን ጭብጨባ አይታየኝም ሌላ አይታየኝም አይታየኝም ሌላ አይታየኝም አይታየኝም ሌላ አይታየኝም አይታየኝም ሌላ አይታየኝም። ምን አለ ቢያየኝ ሰው ሁሉ እኔ ያየሁትን፣ ምን አለ ቢቀምስልኝ ሰው ሁሉ እኔ ቀመስኩትን፣ ምን አለ ቢያየኝ ሰው ሁሉ እኔ ያየሁትን፣ ምን አለ ቢቀምስልኝ ሰው ሁሉ የታንቱም ጀባለገ ልዩ ነው ሰላሜ ሰላሜ ሃሌሉያ። ቁጭ ብለህ ሳንደ አንድ ሰው ቀኙ ከፍ ያርገና ምንጩ ይፈወሳል። ምንጩ ይፈወሳል። ዲገሙና ምንጩ ይፈወሳል። ምንጩ ይፈወሳል። አሁን ዛሬ ምንጩ ያለው በወንድማችን ላይ በሱ አይደለም፣ በአባቱ የሱ አይደለም፣ በአባቱ ሽቦ አይደለም፣ በገማቱ ዲሎ አይደለም። ከዛ ከተረ ባለው በጦናማ ጀምሮ ያለው ጨለማ ያለው እግዚአብሔር እንዲብሎኛል። ከዛሬ ማታ ጀምሮ ጨለማ በቤታችሁ በነገው ሁሉ ፍሬማ እንዳትሆኑ፣ ወንድም ከወንድም ጋር እንዳይኖር፣ አግብታችሁ ፍሬማ እንዳትሆን፣ ከተማችሁ ፍሬማ እንዳትሆኑ፣ ሁሌ ፈሪ እንድትሆኑ የሚያደርግ ጨለማ ዛሬ ሰበርኩ አለ። አሜን። እሺ፣ ከዚህ በኋላ አያገኘኝም። በዛ ከዚህ በኋላ አያገኘኝም። አንተ አሁን የአባትህ ጉዳይ እንዳታውቅ ተሰውሮ ነው ማለት ነው። የእናቴ እናቴ አይተናት አይተናት አይተው ወርድሎ ነው። ዛሬ ጨለማ ሰበርኩ አለ ጌታ። አሜን። ቀጥሎ ከወንድሞች ጋር እንዳትገናኝ፣ ቤተሰቦች ብሎ አንድ እንዳይሆን፣ አንዱ ያለው ሌላ ቦታ፣ አንዱ ያለው ሌላ ቦታ፣ አንተ ያለው ሌላ ቦታ፣ ሁሉ ተቀኖ ነው ማየው። እግዚአብሔር እንዲህ ነው ያለኝ። ከዚህ በኋላ አለ ጌታ ተበታትኖ ያለው ወንድሞች ባንተ ይሰበሰባል። አሜን። ክብርህን ሙሉ አደርጋለሁ። አሜን። ህይወትህን ሙሉ አደርጋለሁ። አሜን። ታሪክን እቀይራለሁ። አሜን። ከዚህ የተነሳው ጀሞ አንድ ገባው ትንሽ ቤት ውስጥ ኮላ በኩንዝ ገብት አየው ቤት ውስጥ ትንሽ ቴሌቪዥን አየው። ልክ ነው። ቢፌን አየው። በቀኝ በኩል ትንሽ ሶፋዎችን አየው። በዚህ በመውጫ በኩል አሮጌ ወንበሮችን አየው። አሁን አንተ ምንም የለም። ምንም የለም። የቤቱ ባለቤት ቤቱ ሽጭ ያለው ከዚህ በኋላ ውጣ ተብለሃል። አንተም ከዚህ በኋላ የት ነው የሚሄደው እያልክ ነው ያለው። እንዳትመለስ አባት የለም። እንዳትመለስ እናት ደክማለች። እንዳትመለስ ወንድሞች ደክመዋል። እንዳትቀመጥ ውጣ ተብለሃል። ከቤቱ ወጥተህ እንዳጠፋ ለሷ ነው የምትጨነቀው። እሷ ላንተ ነው የምትጨነቀው። እንዳትቀመጥ ግራ ገብቷል። እንዳትሄድ ግራ ገብቷል። እጅ እግርህ ታስሯል። ስራ ሁሉ አጥተሃል። እግዚአብሔር ነው ያለኝ። የመጀመሪያ የቤቱ ባለቤት ጎዴራ ነው። ጎዴራ ጎዴራ ቤት ሲጦብሃል። ጎዴራ ቤት ሲጦብሃል። እግዚአብሔር ነው ያለኝ። ከኡራኤል ከኋላ በኩል የራስ የሆነ ቤት ነው ያዘጋጀልህ። አሜን። ሃሌሉያ! እስቲ አሜን። ጀሞ ወስዶ ቤቱን የሚያሳይ ጌታ፣ ጀሞ ወስዶ ቤቱ ውስጥ ያለው እቃ የሚያሳይ ጌታ፣ ጀሞ ወስዶ የቤቱ ባለቤት የሚያሳይ ጌታ፣ ጀሞ ወስዶ ቤት ውስጥ ያለው ውጣ ያለው ሰውዬ የሚያሳይ ጌታ፣ አሁን ደግሞ ዛሬ እዚህ ኡራኤል የራስ የሆነ ቤት አዘጋጃለሁ። እኔ ካንተ ጋር ይሆናለሁ። የማንም እጅ አላሳየም። እኔ በጎን እቆማለሁ። አንድ አባጭ አውጃለሁ። እጅ ከፈርሳንዴ እግዚአብሔር ካንተ ጋር ይሆናል። አሜን። ከዛሬ ማታ ጀምሮ የማንም እጅ አታይም። በራስህ ቆመህ ትኖራለህ። አሜን። ታሪካችሁ ሁሉ ይቀየራል። አሜን። የራሴ ቤት የራሴ ቤት የራሴ ኑሮ የራሴ ኑሮ ይኖረኛል ይኖረኛል። ከዚህ በኋላ ከዚህ በኋላ በየወር 600 ብር እየከፈልኩ 600 ብር እየከፈልኩ 600 ብር ነው የምትከፍለው። ቤት ላይ በአደራ መልክ ጠብቅ ብሏል። ብዙ ቆይቷል። ቤቱ አሁን ህጋዊ ሆኗል። ውጣ እያለ አይደለ? እግዚአብሔር ነው ያለኝ። 600 እየከፈልክ አትኖርም። የራስህ ቤት እኔ አዘጋጅልሃለሁ። ታሪክን እቀይራለሁ። ህይወትህ ያማረ ይሆናል።
ስሜ ተቀየረ በክብር ተቆማለ ኃይሌ አድሳሎ ጨለማ አገኘ አሜን ላንተና ለሃና ሃና ሃና ሃንቹ ታቃለች እሺ አብራችሁ ኖራችኋል ለረጅም ጊዜ የምስራች አው የመጀመሪያ ያው ወልዳ ህፃኑ ሞተ እሷም በዛ ሞተች ሞተች ሁለቱም ሞቱ ሁለቱም ሞቱ ከዛ በኋላ በጣም ያዘን ቆይተ እሷን ድጋሚ አገብተዋል አው አሁን እግዚአብሔር ነው ያለኝ ካህና ጋር ያለው ህይወት እኔ ባርክ ያለው አሜን ጨለማ አንተን አያገኝም አሜን በቤታችሁ ከስድስተኛ ከሰባት ቤት የመጣው ጨለማ ዛሬ ሰበርኩ አሜን ልጆቹ ሁሉ ያገለግላሉ አሜን እቺ ልጅ ከአባ ዘመን ነው የምትሆነው አሜን አይምሮዬን እከፍታለሁ አሜን አርጓዬን እቀይራለሁ አሜን ትልቅ ቦታ ነው የምትደርሰው አሜን ሲሞን በተለም ሊበላት በተለም በተለም ሰይ የታ የታ እጅ ብታነሳ ይባረካለሁ ሁለት እጅ ብታነሳ ይሻላል እርግጠኛ ሆኜ እናገራለሁ አባቱን የበላ አንተን አይበላ አሜን ወንድሞቹ የበላ አንተን አይበላ አይበላ እስከ ዛሬ በዘር መንዛ የሰራ ጨለማ ባንተ ላይ አይሰራ አይሰራ እስያኔ እጅና ወዛ ወዝና በኔ ህይወት አይሰራ በኔ ህይወት በኔ ላይ አይሰራ አይሰራ ህይወት አይሰራ አይሰራ በኑሮ አይሰራ አይሰራ በኢየሱስም አይሰራ አይሰራ እሰይ ሁሌ ይገርማለሁ ለስራ እንደ ኢትዮጵያዊ ጨካኝ ሰራተኛ እንደው አይኖር ብዙዎቻችን ለስራ ጎበዝ ነን እንሰራለን እንደክማለን ፍሬ የለም ትዳር እናደርጋለን ልጅ አያደግም ህይወት መልካም አይሆንም እንዲህ ይሆናል እዚህ ቦታ ያላችሁ ሰዎች ሁላችሁ ስሙኝ አንተም ራስህ ስማ አንቺም ስሚ እጅሽ ከፈርስ በዛ ሆነሽ እዛ ሆነሽ ከፈርስ አንተ ዛሬ እንዲህ ላውራ ነው እርግጠኛ ሆኜ ነው የምናገረው ከዚህ በኋላ ድካማችሁ ባዶ አይሆንም ህይወታችሁ ባዶ አይሆንም አሜን መንገዳችሁ ባዶ አይሆንም አሜን እቅዳችሁ ባዶ አይሆንም አይሆንም በእናንተ ቤት ከዚህ በኋላ ሁለት አምልኮ አይኖርም ሁለት ጌታ አይኖርም አንድ ጌታ አንድ መንፈስ አንድ ነው ይሆንላችኋል አሜን አሌ ጌታ ጨለማ ሁሉ ሰብር ያለው አሜን ታርግኔ እቀይራለሁ ኃይል ሁሉ እኔ አድሳለሁ ደስታ ሙሉ አደርጋለሁ አሜን ይሄን ህፃን ልጅ ሰይጣን በብዙ ይፈልጓል ለከ ነው በብዙ ነው ሁሌም ይዋጋው እግዚአብሔር ይህን ይያለ ነው ከዛሬ ማታ ጀምሮ አንድ ከእሱ ታሞ አይተኛም አሜን አንድ በሽታ አያገኝም አሜን ሁለት አይምሮ ላይ ባርካለሁ አሜን ታርኩን እቀይራለሁ አሜን በኢየሱስም ከዚህ ቀን ጀምሮ ታርኩ ተቀየረ አሜን ጨለማ ፈዝሞ አያገኝም አሜን ስሙ ዳግማዊ ልበል ዳግማዊ ዳግማዊ እሺ ሄ ግን ለይ
ሴትም ወንድም እንዲህ ያድርጋው ሴትም ወንድም እዚ ከኔ ምርሲ ታኔ ተራ ልጅ አይወለደም ሚሞት አይወለደም ሚጠፋ አይወለደም ከልጆች አንድም አይሞትም ዛሬ ቃላው ጀለ በኢየሱስ ሆነላችሁ አሜን ታሪካችሁ ሁሉ ተቀየረ አሜን አሌሉያ በክብር አቆማለሁ አሜን እኔ እኛው ጫማ ሳይሆን ሌላ አዲስ ጫማ ሲቀየር ተቀየረ በኋላ የረገጥክ ቦታ ሁሉ ተወርሳለህ አሜን እኔ ካንተ ጋር ይሆናለሁ አሜን እርግጠኛ ሆኜ ለመስብ ተቀይሯል አሜን በቅርብ ጊዜ ውስጥ እዚህ ቦታ ቆመ ማነው እግዚአብሔር የራሴ ቤት ሰጥቶኛል አሜን ስትናገር አያለሁ አሜን ቻው ተባርካለህ እሰይ